ሰላም የአገሬ ልጆች እንደምን ናችሁ? እኔ በጣም ደህና ነኝ። ዛሬ የሽምብራ ሳወጥ ነው የምሰራው። ይህንን የሽምብራ ሳወጥ ለመስራት 1 ኪሎ ሽምብራ እዚህ ጋር አዘጋጅቻለሁኝ። 1 ኪሎ የሽምብራ ዱቄት ያልታመሰ ወይም ያልተቆላ ነው። የሽምብራ ሳ የሚሰራው በነገራችን ላይ ካልታመሰ ወይም ካልተቆላ የሽምብራ ዱቄት ነው የሚዘጋጀው። ይህ የምታዩት የሽምብራ ዱቄት ጥሬ የሽምብራ ዱቄት ነው። ጥሬ የሽምብራ ዱቄት ነው። 1 ኪሎ የሽምብራ ዱቄት አዘጋጅቻለሁኝ እና ያው ሽምብራ ሳ እንግዲህ የሽምብራ ሳ ወጥ አንዱ ባህላዊ ምግባችን ነው። አንዱ ባህላዊ ምግባችን ነው። በሶስት አይነት መንገድ ይሰራል የሽምብራ ሳ ወጥ። አንዳንድ ቦታ እንደ ገንፎ ይገነፋና እንዳይፈርስ ተደርጎ ተጠፍጥፎ ይቆራረጣል። አንዳንድ ቦታ ደግሞ በቃ በውሃ በደረቁ ተቦክቶ በዘይት ይጠብሱታል፣ እንዳይፈረካከሽ ነው። ሶስተኛው አሰራር ደግሞ አሁን እኔ የምሰራው አይነት ነው። አሁን ስሰራው ታዩታላችሁ እና የሽምብራ ሳ ወጡን ለመስራት የሚያስፈልጉትን ነገሮች በሙሉ አዘጋጅቻለሁኝ። ለ1 ኪሎ የሽምብራ ዱቄት 2 ኪሎ ደቆ የተከተፈ ሽንኩርት ያስፈልገናል። የሽምብራ ሳ ወጥ ልክ እንደ ዶሮ ወጥ ስለሚሰራ ሽንኩርቱ በርከት ማለት አለበት። በርከት ያለ ሽንኩርት ካለው ልክ እንደ ዶሮ ወጥ ሲሰራ ጣዕሙ ጥሩ ይሆናል ማለት ነው። ሌላው የሚያስፈልጉን ቅመማ ቅመሞች አሉ። ሽምብራ ሳ ስንሰራ የሚያስፈልጉን ቅመማ ቅመሞች እዚህ ጋር አዘጋጅቻለሁኝ። ጨው፣ ጥቁር አዝሙድ፣ ኮረሪማ፣ ለመቆራረጫ የሚሆን መቀስና ቢላዋ ያስፈልገናል። በተጨማሪም ዱቄቱን በውሃ ነው የማቦካው፣ ግን ዘይት ለማስነካት መቀሶቹን ለማስነካት የሚሆን ዘይትና ሽንኩርቱን ለማቁላላት የሚሆን ደግሞ 1 ኩባያ ዘይት ያስፈልገናል። ኦሊቭ ኦይል ወይም የአትክልት ዘይት መጠቀም ትችላላችሁ። ሳልሳ ቲማቲም ያስፈልገናል። እንዲሁም ደግሞ በርበሬ ያስፈልገናል። 1 ስኒ ወይም ግማሽ ስኒ በርበሬ፣ ግማሽ ኩባያ የሚሆን ደግሞ ለማብኪያ የምንጠቀምበት ውሃ ያስፈልገናል ማለት ነው። እነዚህን ግብአቶች መጨረሻ ላይ ነው የምንጠቀምባቸው። አሁን ሽንኩርቱን እጥዳለሁኝ። ሽንኩርቱን ጥጄ ሽንኩርቱ እየተቁላላ እኔ የሽምብራውን ዱቄት አቦካለሁ ማለት ነው። ወደ ስራውን ንግባ፣ ተከታተሉ። ሽንኩርቱን ጭጃለሁ። ሽንኩርቱ ውሃው እስከሚመጥ ድረስ መብሰል አለበት። ውሃው ከመጠጠ በኋላ ደግሞ ዘይት እንጨምራለን ማለት ነው። አሁን ሽምብራ ሳውን ውሃ ጠብ እያደረኩኝ አወካለሁኝ። ከዛ በፊት ጥቁር አዝሙድ እነሰንሳለሁኝ። ሳላበዛ ትንሽ ጥቁር አዝሙድ እንደዚህ እነሰንስና ለቃናው ማለት ነው። በውሃ ጨው አልጨምርም፣ ምክንያቱም ሽምብራ ሳወጡ ወይም ስልሱ ጨው ስለሚኖረው እንደገና እዚህ ላይም ጨው ተጨምሮ ሁለት አይነት ጨው ይበዛል። ስለዚህ ይህንን በዘይት አናቦካ፣ በውሃ ነው የምናቦካው። ወጡ በዘይት ስለሚሰራ እያየን ውሃ እንደዚህ ጠብ እያደረግን እሽት አድርገን እንደ ዳቦ ቆሎ ይቦካል። እጃችን እንዳይዝ ብቻ ነው ዘይት የምናደርገው እንጂ ዘይት አይጨመርበትም ስናቦካ። ሽምብራ በመሰረቱ እንደዚህ ስናቦካው እንደ ፍርኖ ዱቄት ነው የሚጣበቀው። ይኸው እንደ ፍርኖ ዱቄት ነው የሚሆነው፣ አያስቸግርም። ይህንን ድርቅ እስከሚል ድረስ እሽት እናደርገዋለን። እጃችንን ዘይት እያስነካን እናሸዋለን። በደንብ መታሸት አለበት። አሁን ሽንኩርታችን ተቁላልቷል። ሽንኩርቱ በደንብ ሆኖ ተቁላልቷል። ውሃውን መጥቷል፣ በስሏል። አሁን ዘይት እጨምራለሁኝ። እኔ ሰንፍላወር ኦይል ነው የተጠቀምኩት። እኔ የተጠቀምኩት ሰንፍላወር ኦይል ነው። ሰንፍላወር ኦይል 1 ኩባያ አደርጋለሁኝ። ኦሊቭ ኦይልን መጠቀም ትችላላችሁ።
ሽምብራሳ ያው በጾም ጊዜ ስለሚሰራ ዘይት ብቻ ነው የሚገባበት፣ ቅቤ ስለማይገባበት እንደዚህ አድርገን እንጨምርና ዘይቱን እናቁላላለን ማለት ነው። አሁን ደግሞ የሽምብራውን አሳ የቦካሁትን እቆርጣለሁ ማለት ነው። ሽንኩርቱ እየተቁላላ አሁን ሊጡን አሽቼ ጨርሻለሁኝ። የሚያስፈልጉን ነገሮች መቀስ፣ ቢላዋ የምናጠቅስበት ዘይትና እንደዚህ አይነት መዳመጫ የሚሆነ ነገር ነው የሚያስፈልገን። አሁን እየቆራረጥኩኝ አስቀምጣለሁኝ ማለት ነው። ይሄኛው ዘይት ለማጥቀሻ ያቀረብኩት ዘይት ነው። ይሄ ደግሞ ለመቁረጫ ያቀረብኩት መቀስ ነው። ይሄ ደግሞ ለመቁረጫ ያቀረብኩት ቢላዋ ነው ማለት ነው። ሽምብራሳው የተቦካው በውሃ ስለሆነ እንደዚህ ጥብቅ ብሏል። በዘይት ስናቦካው ይፈረካከሻል ሽምብራ። የሽምብራ ዱቄት ራሱ ዘይት ሲነካው ይፈረፈራል፣ ውሃ ሲነካው ደግሞ ይጣበቃል። ስለዚህ ዘይት ሳናስነካው እንደዚህ በውሃ ካሸን በኋላ ብንሰራው ይመረጣል ማለት ነው። አይ በዘይትም አብኩተን እንጠቀማለን የምትሉ ከሆነ ጥሩ ነው፣ ግን እኔ አልመርጠውም። ውሃው ነው ጥሩ ጥብቅ የሚያደርገው እና በውሃ እንደዚህ እናቦከዋለን። ከዚህ በኋላ እንግዲህ እየቆረጥኩኝ ማድበልበል ነው። እንደዚህ በትንንሹ ቆራረጥና እንደዚህ በቃ አድበል ብዬ በማድበልበል የተለያየ ቅርጾችን ማውጣት እንችላለን። እንደዚህ አድርገን በጣምም መቅጠን የለበትም እንደ ዳቦ ቆሎ። እንደዚህ እየቆራረጥን እንደዚህ እየቆራረጠን እጃችንን በደንብ ታጥበን ነው የምንሰራው። ምክንያቱም ይሄ ሽምብራው ዱቄት ተጀምሮ እስከሚጨርስ በእጃችን ስለምንጠቀም ማለት ነው። እንደዚህ እንቆራርጣለን ለመስራት እንዲመቸን። በጣም ቀላል ነው፣ ማንም ሰው መስራት ይችላል ይሄንን። የሽምብራው ዱቄት የሚዘጋጀው ምንም ሳይጨመርበት ሳይታመስና እንትን ሳይ ምን ቅመም ሳይገባበት ስለሆነ እንደዚህ ስንቆራርጠው አያስቸግርም፣ በቀላሉ ነው የሚቆራረጠው፣ ምንም ችግር የለውም። አሁን ይህን ይመስላል ስንቆራርጠው፣ እንደዚህ ይመስላል። እንደዚህ እናስቀምጥና ከዛ በኋላ ይሄንን በፈለገን አይነት ቅርጽ እንሰራዋለን። አሁን በመቀስ የምንሰራው ወይም ደግሞ በመቀስ የምንቆርጠው እንዴት አድርገን ነው? አሁን እንደዚህ ያድበለበልነውን እንቆራርጠዋለን ማለት ነው። በተለያየ ቅርጽ በምንፈልገው ቅርጽ መቁረጥ እንችላለን። አንድ አይነት ቅርጽ ብቻ መሆን የለበትም። የተለያየ ቅርጽ አድርገን መቁረጥ እንችላለን። እንደዚህ እያደረግን ትልልቅ መሆን አለበት። እንደዚህ እንደዚህ እያዟዟረን በትልልቁ እንደዚህ እያደረግን ቁርጥርጥ እናደርገዋለን። ይህን ጠፍጣፋውን ደግሞ በቢላዋ እንደዚህ እያደረግን አራት ማዕዘን እንቆርጣለን። ሁሉም አንድ አይነት የግድ መሆን የለበትም። እንደዚህ እየቆራረጥን እንደዚህ እናረጃለን ማለት ነው። እንደዚህ እያደረግን እየቆራረጥን እናረጃለን። በተለያየ ቅርጽ ድቡልቡል መስራት እንችላለን። በመቀስ መቁረጥ እንችላለን። እንደዚህ እያደረግን
አሁን ጨርሻለሁ። አሁን ይሄንን በኦቨር ማሞቅ ይቻላል፣ መጥበስ ይቻላል። ግን እኔ በምጣድ ነው ያጋላብጬ የምጠብሰው። በምጣድ እንጀራ በመጋግርበት ምጣድ አጋላብጬ ሁለቱንም አጋላብጬ በምጠብስበት በምጣድ አሞቀዋለሁኝ ማለት ነው። አሁን ወደ ምጣድ ማሞቅ ነው የምገባው። አሁን ሽንኩርታችን በስሏል። በርበሬ ጨምራለሁኝ፣ ሳልሳ ጨምራለሁኝ። ሽንኩርቱ ይሆን ይመስል ተቆላልቷል። በጣም በደንብ ነው የበሰለው። አሁን ሽንኩርቱ ተቆላላ በኋላ ቲማቲሙንና በርበሬውን ጨምራለሁ ማለት ነው። ሽንኩርቱና በርበሬው መታሸት አለበት፣ በደንብ መታሸት አለበት። መታሸት ይጠይቃል፣ መቁላላት ይጠይቃል። እሳቱን ቅንስ አድርገን ሚዲየም ላይ እናደርግና እናቁላለዋለን። ይሄ እየተቆላላ ሽምብራ ሳውን በምጣድ እጠብሳለሁ ማለት ነው። እንደሱ ነው የሚሰራው፣ እንደ ዶሮ ወጥ ማለት ነው። አንዱ ነገር እዚህ ጋር፣ አንዱ ነገር እዛ ጋር። አሁን ምጣዳችንን 300 ላይ እናደርግና የቆረጥነውን የሽምብራ ሳ እያገላበጥን እናበስላለን። በርበሬው ደግሞ ይበስላል ማለት ነው። እስከዛ ድረስ ይሄንን ጣል ጣል እያደረግን በደንብ እናስተካክለዋለን። እንደዚህ ሰርት እንዳያገኝ በትክክል እንዳረብርና እያገላበጥን ለማብሰል እንዲመቸን ሁሉንም ዳር እስከ ዳር እንደዚህ እናስተካክለዋለን። ምጣዳችንን 300 ላይ አድርገን እያገላበጥን እናበስለዋለን። በምጣድ ሲበስል ጥሩ ነው የሚሆነው። ሁሉን ምጣዱን ዳር እስከ ዳር ምንም ክፍተት ሳይኖረው አስተካክለን እንደረድራለን። በኦቨን መክተት ይቻላል፣ ኦቨን ውስጥም ማስቀመጥ ይቻላል። ምጣድ ከሌለን በኦቨን ወፍራም መጥበሻ ካለን ይሄ እንጀራ ሰዎች እንጀራ የሚጋግሩበት አይነት ወፍራም መጥበሻም ካለ ይሆናል፣ ኦቨንም ይሆናል። ግን ሽምብራሳ በዘይት አይጠበስም፣ እንደ ብስኩት በዘይት አይጠበስም፣ አይመከርም። ይፈርሳል፣ ወጥ ውስጥ ሲገባ ይፈርሳል፣ ሽምብራ ይፈርሳል ዘይት ሲገዛበት እና እንደዚህ በደረቁ ጠብሷለን። አሁን ይህን ከድነዋለሁኝ። እኔ በርበሬውን አቁላላለሁ ማለት ነው። አሁን በስሏል። እንደምታዩት ምጣዱ ላይ ያለው እንትን በጣም ነው የሚያምረው። እንደዚህ ነው መብሰል ያለበት፣ በምጣድ ሲሆን እንደዚህ ነው መብሰል ያለበት። አሁን ይሄንን አወጣዋለሁኝ ማለት ነው። በደንብ በስሏል። የሚቀጥለውን ደግሞ እጨምራለሁኝ ማለት ነው። እንደዚህ ቃ ማለት አለበት። እሳቱን ቅንስ አድርገን ቃ ብሎ እንዳይፈርስብን እንደዚህ ጥንክር እንዲል ማድረግ አለብን ማለት ነው እና አሁን ደግሞ የሚቀጥለውን እጨምራለሁ። ይሄን አውጥቻለሁ። አሁን ደግሞ ይሄንን እጨምራለሁ። የተለያየ ቅርጽ እንዲኖረው ለማድረግ ነው።
አድርገን 300 ላይ አድርገን ይሄንንም እናደርቃለን ማለት ነው። አሁን ሁለተኛው ዙር ደግሞ የከተትኩት ያው ቆንጆ ሆኖ በስሏል። ድርቅ ነው ያለው ቆንጆ ሆኖ ነው የደረቀው። ስንከፍተው ደግሞ ቀይራ ከድነን ስናበስለው ውስጡ ብስል ይልና ስንከፍተው ደግሞ እንደዚህ ቀይራል። በቃ እንደዚህ ቀይራል ይደርቃል። ይሄ በመቀስ የቆረጥኩት ነው። የቅድሙ ደግሞ በቢላዋ የቆረጥኩት ነው። ሁሉም ያብራል። በጣም ነው የሚያምረው። እንደዚህ ደግሞ ከፈታ አድርገን ምጣዱ ላይ ደግሞ ትንሽ አንድ ሁለት ደቂቃ እናቆየዋለን። ይደርቃል ማለት ነው። አሁን እንደምታዩት ቁሌቱ በደንብ ተቁላልቷል። ቁሌቱ በደንብ መብሰሉን የምናውቀው ዘይቱን ይተፋዋል ወደ ውጪ። ይሄ የምናየው የቁሌት ዘይት ነገ ጠዋት ስንፈልገው የለም። ምክንያቱም ሽንብራ ሰው ምጥጥ አድርጎት ነው የሚያድረው። ስለዚህ ዘይት አያስፈልግም ለሽንብራ ሳ ብላችሁ እንዳትፈሩ። ይጠጣዋል። ሽንብራ በጣም ደረቅ ነገር ነው። ሲያድር ራሱ የማይቆረጥም ነገር ነው። እዚህ ውስጥ ሲገባ ያ ያያችሁት የተቦካው የሽንብራው ዱቄት ሊጥ ሆኖ ያደረቅ ነው። ነገ ጠዋት ከሽ ከሽ የሚል ዳቦቆሎ ነው የሚሆነው እዚህ ውስጥ አድሮ ማለት ነው። ስለዚህ ዘይት ሳያንሰው ቅቤ ስለማይጨመርበት እንደዚህ አድርገን ነው መስራት ያለብን። ዘይት እንዳታሳንሱ ማለት ነው። አሁን ሁሉንም ነገር ጨምራለሁኝ ማለት ጨው ጨምራለሁ። ምክንያቱም የሽንብራ ዋሳ ከገባ በኋላ ማማሰል ስለማይቻል ብዙም አናማስለውም እንዳይፈርስብን ማለት ነው። ጨው ጨምራለሁ። ጥቁር አዝሙድ ነሰንሳለሁ። ጥቁር አዝሙድ ይገባል። ኮረሪማ ጨምራለሁ። የተፈጨ ኮረሪማ። ከሙን ጨምራለሁ። ከሙን ቆንጆ ነው፣ ቃናው ያጣፍጠዋል። እንደ ዶሮ ወጥ ነው የሚሆነው። ሽንኩርቱ፣ ዘይቱ፣ በርበሬው በሙሉ እስከሚቁላላ ድረስ 2 ሰዓት ነው የሚፈጀው። በ2 ሰዓት ውስጥ ሽንብራ ሳውን በምጣድ ላይ እየጠበስን ከዛ በኋላ ደግሞ እንትኑን እንጨምራለን። 2 ሰዓት ይፈጃል። ጎን ለጎን ከሰራ ነው። ጎን ለጎን ካልሰራ ነው ግን ከዛ የበለጠ ሰዓት ነው የሚፈጅብን። እና በቃ ይሄ ቆንጆ ምግብ ነው። ባህላዊ ምግብ ነው። አንዳንድ ጊዜ ነው የምንሰራው። በቃ ደስ ይላል። እንደ ብርቅዬ ነው የሚበላው። ከሰው ጋራ ነው የሚበላው። ለሰው ይሰጣል። እኔ አሁን ለጓደኞች ትንሽ ትንሽ አቀምሳለሁ። አንዳንድ ጨካ፣ አንዳንድ ቁርጥ እንጀራ አድርጌ ይቀመሳል። በቃ ይሄ ለብቻ አይበላም። የባህል ምግብ ነው። ፍሪጅ ውስጥ ደግሞ ይቀመጣል። ፍሪጅ ውስጥ መቀመጥ ይችላል። አሁን እጨምራለሁ ማለት ነው። ይሄን በደንብ ቀብሎ ከበሰለ ለማማሰል አያስፈራንም። በቃ አሁን እሳቱን አጠፋለሁ። እሳቱ መጥፋት አለበት። ምንም አይሰራም ከዚህ በኋላ። ስቶቭ ግሏል። በሚዲየም ነው እስካሁን ድረስ ያቆላላሁት። በሚዲየም ነው ያቆላላሁት። አሁን እሳቱን አጠፋዋለሁኝ። ከዚህ በኋላ እሳት አያስፈልገውም። እስቶቡ ከጋለ በኋላ እንደዚህ ጫን ጫን ብለን ከተፍ እናደርገውና ዘይቱን እንዲመጣ እንደዚህ እናስቀምጠዋለን። ይሄ የምታዩት ዘይት ነገ ጠዋት የለም፣ ጥጥት ነው የሚያደርገው። አሁን እከድነዋለሁ ለ5 ደቂቃ 10 ደቂቃ። አሁን በጣም ጥሩ ሆኗል፣ ጥጥ ብሏል። አሁን ትንሽ ነጭ ሽንኩርት ነስነስ አወጣዋለሁ። እንደምታዩት ሆኗል። ይሄ በጣም ያምራል፣ ቆንጆ ነው። ከዚህ በላይ መብሰል አይጠበቅበትም። አሁን አወጣዋለሁ ማለት ነው። አሁን ለገበታ መቅረብ ደርሷል ማለት ነው። ይሄ ምግብ
ጫውን ቀምሼዋለሁ። በጣም ጣፍጣል። አሁን ወጡን እንቀምሳለን። ለገበታ ይቀርባል። በቃ ሽምብራ ማለት ዶሮ ወጥ ማለት ነው። ሰርተን ስንበላ በቃ ባህላችንን ነው የምናስታውሰው። ሽምብራ ሳ ስንሰራ ደግሞ አንድ ተናገርኩት ነገር፣ ብዙ ጊዜ ውሃ ብዙ መግባት የለበትም። በውሃ አብኩተን እንደገና በውሃ እንትን ማለት የለብንም። እኔ አሁን ላቀርብ ነው። ለመበላት ደርሷል እና ይሄንን ይመስላል። እንደዚህ አድርገን አቅርበን እንበላለን። ሰርታችሁ ብሉ። በጣም ቀላል ነው። ማንም ሰው ሊያዘጋጀው እና ሊሰራው የሚቻል ምግብ ነው። በጣም ይጣፍጣል። እኔ አሁን እቀምሳለሁ። የሰራሁትን ምግብ ደግሞ መቅመስ እወዳለሁ። ምን ምን እንደሚል ጨው ምኑ። በጣም ይጣፍጣል። እንብላ። ስለተከታተላችሁኝ በጣም አድርጌ አመሰግናለሁ። ደህና ዋሉ።